የአዲስ አበባ ህዝብ ዲኮላሽ አልተደረገም ወይ? መንግስት እንዲሰማቸው ግዴታው ነው። ግዴታው ነው። አልሰማም ብሎ በማሰርና በመደብደብ የሚያደርገው ጥራት አሁን ያ እድል አለ ወይ? በሂውጅሊ ሞቢላይዝ ለማድረግ አዲስ አበባን ህዝብ ይቻላል ወይ? በዚህ ደብስ ብልጽግና ክፍተት አለበት። ለደጋፊዎቹ የመረጠ ነው የሚያደርገው። ይሄን ማጋለጥ አለብን። እሱ ብቻ አይደለም, we have to build the confidence ከዛ በኋላ ነው ለደጋፊዎቻችን። ምን ማለት ነው? እኛን ከደገፉ ምንም ነገር እዚህ ሀገር ውስጥ አይጠቀሙም ማለት እኮ ለግለሰብ መብት ኬር አረጋለሁ ምትል ቆነ የኛ ሪዮት አለ መሰረቱ እሱ ስለሆነ መነሻ ለእያንዳንዷ ዲስፓይት በሄራቸው ዘራቸው ሃይማኖታቸው ምናምን ለእያንዳንዷ ነፍሳት ነፍስ እንደሚያገባ ማሳየት ነው። በዚህ ሁኔታ አሁን ኢኮኖሚው ከኢኮኖሚ ውስጥ መንግስት እጁን ያውጣ ሲባል ምን ማለት ነው? ምን እየኖርኩበት ያለ ከዛ ህገወጥ ነው የኔ ግንባታ ይባላል። የኔን እኮ የጠየቀኝ ቦታ አይደለም እኮ የኔ እየኖርኩበት አንተ ተኖርበት ነበር ማንንም ህገወጥ አላለም። አንተ ለተለያየ ጥቅም ብለ አሳልፈ ለኔ ሰጠኸኝ በገንዘብ ተደራደረ ተስማምተ አዲስ አበባ ብዙ ህዝብ አለቀ 97 ላይ እንዲሁም ሰፈሮቹ ተበወዙ የአዲስ አበባ ህዝብ ዲኮላሽ አልተደረገም ወይ? አሁን ያ እድል አለ ወይ? በሂውጅሊ ሞቢላይዝ ለማድረግ አዲስ አበባን ህዝብ ይቻላል ወይ? በተለያዩ ይሄ ፎረም በለው በመናምን በፖለቲካ ካድሬነት የሚሆን የተለያየ መዋቅሮች ያደረጃጀት መዋቅሮች ህዝቡን እንዲሁ ከፖለቲካው ገለል እንዲል ከጨዋታው ወምዳፉን ለማዘጋት የተሞከረበት ጥረት አለ። ብዙ ነገሮች ተሞክሯልና እኔ ዮናስ በዛ ጋር ታያለህ እንዴት ተገመገመዋል? አሁን አንተ እንግሊዝ ያረክበት ስለሆነ እንዴት ነው አሰስም ታረጋለህ? እንግዲህ በኔ እይታ ብዙዎቹም ጭምር በአንድ ወር ጊዜ ውስጥ 8000 ሰው ይሄን ድርጅት መሰረታሉ ምናምን ብሎ ከተመዘገበ ፖለቲካሊ አክቲቭ ነው ማለት ነው። ኮንሺየስ ሆኗል ማለት ነው ሰው በኔ ኮንሺየስ ሆኗል ማለት ነው። ይሄ በየትኛውም ጊዜ አልተለመደም። እኔ ሌሎች ማሳያዎችን እስጥቀሳለሁ በምትጠሯቸው ስብሰባዎች ህዝቡ ግልብጥ ብሎ ይመጣል ወይ? በምትጠሯቸው ዲሞንስትሬሽኖች ህዝቡ ከጎናችሁ ይሰለፋል ወይ? የፖለቲካ ሪዮት አለማችሁን ለማጥመቅ ጥረት ስታደርጉ ህዝቡ ወደ አዳራሻችሁ ይተማል ወይ? እነዚህን ነገሮች እንደማሳያ እስቲ እናንሳ ከገጠማችሁ። እንግዲህ አንተ ቀድም ያነሳው የመጀመሪያ ባልደራስ ከመፈጠሩ በፊት የነበረውን አንድ ስብሰባ ተፈቀደውም እሱ ነው ባይደው ወይ ዝከታ ለማረክ ስብሰባ አይ አዲስ አበባ ሰው ነው የተገኘው። እንደዚህ አይነት ነገር ተረኝነትን እንደዚህ አይነት ነገር ለምሳሌ ኮንዶሚኒየም ምዝገባ አሁን አለ አይ ፓርቲ ኮናችሁ በኋላ አይ ለምሳሌ ሁለት እኮ አንድ ሁለት ነገር ማንሳት ይችላል በቀላሉ። ለምሳሌ ፒኮክ ቤተመንግስት በር ላይ ነው ፒኮክ ቤተመንግስት በር ላይ መሰቀሉን ተቃውመናል። እሱን በተመለከተ ፊርማ ያሰባሰብን ነበር። በአንድ ወር ጊዜ ውስጥ ኦልሞስት 10000 ሰው ምናምን ፊርማ ፈርሟል። ይነሳ ብሎ ማለት ነው። እዛ ፒኮክ አይወክለኝም በቃ ይነሳ ምናምን ብሎ እንትን አርጓል። አንድ ኮንዶሚኒየም ጋር በተያያዘ አምስቱን ቢሮዎች ብዙ ሰዎች መጥተው እየተመዘገቡ ናቸው። በጣም ብዙ ሰው። ያ ማለት እንደነገርኩ ነው። እኛ ምን ወክሎዝ ባል መንግስት እንዲሰማቸው ግዴታው ነው። ግዴታው ነው። አልሰማም ብሎ በማሰርና በመደብደብ የሚያደርገው ጥረት እኛ we want to be a voice for the voiceless እኛ ዋናው ሚናችን ድምጽ ለሌለው ድምጽ መሆን ነው። በሚያደርገው እያንዳንዱ እናስቀምጥለታለን። የተራ ጉዳይ እንዲሆን ግን አንፈልግም። መንግስት ለሁሉም እኩል አይን እንዲኖር ነው የምንፈልገው። ለኛም ደጋፊ ለሱም ደጋፊ ይሄ እኛም ይሄን ከተማ እናስተዳደር እንደዛ ነው የሚሆነው። ለደጋፊዎቻችን በአባልነት በመናም በሚያደርጉት ነገር ያደርጋሉ። ግን የሀገር ሀብት ግን ሁሉም ዜጋ በእኩል የሚጠቀምበት ነው። ምክንያቱም የሀገር የተገነባው በእያንዳንዱ ሰው መስዋዕትነት ደምና አጥንት ነው። ያንተ የተሻለ ደም በዚህ ሀገር የኔ ያነሰ አይደለም። ያንተም የኔም ያንተም አባቶች የኔም አባቶች መስዋዕትነት ከፍለው ጭምር ያቆሟት ሀገር ናት። ስለዚህ ያንተ አባት የተለየ ዋጋ ከፍሏል ያንተ እናት ወይ ያንተ አባት ምንም አላደረገም እና ታብዬ በእኛ ባንተ መካከል don't even think የአዲስ አበባ ጥያቄ በዋናነት ቤዚክ ናቸው ተብሎ ተደጋግሞ ሲነሱ የምንሰማቸው የተወሰኑ ነጥቦች አሉ። ለምሳሌ የወሰን ጉዳይ አለ። ኦሮሚያና በአዲስ አበባ
መስተዳደር መካከለ ያለው የወሰን ጉዳይ እሱ ምንም ያለየለት ጉዳይ ነው። ሌላው ፍትሃዊ ኢኮኖሚ ክፍፍል አለ። እንዲሁም ደግሞ ፍትሃዊ ተጠቃሚነት ይባል ጥያቄም አለ። ልዩ ጥቅም የሚባል ኬዝም አለ። እነዚህን አድሬስ ለማድረግ የሄዳችሁበት ርቀት ነው። መጀመሪያ በፕሮግራማችን ላይ ማስቀምጠናል። አሁን የአዲስ አበባ ወሰን የምንለው ከ1983 በፊት ወሰን ያን ጊዜ ስለሆነ ዴሊሚት የተደረገው መጀመሪያ ቦታው ከዛ በፊት ጀምሮ የአዲስ አበባ ክልል ተብሎ ይቀመጥበት። የአዲስ አበባ የከተማም የገጠር ቀበሌዎች አሏት። እነዛን ጀምሮ ያካተተው ነው የአዲስ አበባ ወሰን ነው በመጀመሪያ። ሁለተኛ አዲስ አበባ ጋር በተያያዘ ዲስፓይት ማነ ከየት መጣ ምናምን ማለት ከየትና አዲስ አበባ ኑር ነው ኦሮሚያና ከትግራይና ከአማራ ክልልና ከደው ከየትም ቦታና ደሞ መንት አዲስ አበባ ስትመጣ ያንተም ጭምስ ሆነችቺ በነዋሪነት እኩል እንሆንባታለን። እኩል ከሆነም በኋላ እኛ እዚህ ሆነን አንተ ከትግራይ ወይ ከአማራ ወይ ከሌላ ስለመጣ ሳይሆን የዚህ ከተማ ነዋሪ ስለሆንክ ምን ያስፈልገኛል ማን ይሻለኛል የሚል ሐሳብ እዚህ ያሉት ከተማ ነዋሪ ሰዎች አንሸራሽረው ኦ ለከተማችንማ ይሄ ይበጃል የሚሉት ነው የሚመርጡት እንጂ ከእንትን መጥቶ ከቡራዩ መጥቶ አዲስ አበባ ከተማ አስተዳደር ለምን ነው የሚሆነው? ከመቀሌ መጥቶ ለምን ነው አዲስ አበባ ከተማ አስተዳደር ነው የሚሆነው? በፍጹም አንፈልግም ደስ አይነት ከተሻለ እኛው ራሳችን ያንን መሪያችን መርጣለን ማለት አይደለም አላልኩም እንዳላልኩም እንዴት እንዴት ከየትም ቦታ ይምጣ መጀመሪያ አዲስ አበባ ነዋሪ መሆን አለበት። ያን ጊዜ ስለልቦና ነው ያቋል የትም ይምጣ። ምክንያቱም አዲስ አበባ እንዳልኩ ነው የሁሉም ስለሆነ ሲመጣና አዲስ አበባን ሲያስተዳድር ግን ከእንትን አዲስ አበባ ሊያስተዳድር ብሎ አይደለም ይመጣው ነው እዚህ ሆኖ እዚህ የኖረ እዚህ የሰራ የኔን ያንተን ስለልቦና አውቆ ወይንም እዚህ የሚኖሩት ሰዎችን ስለልቦና አውቆ እነዛም ሰዎች ስለልቦና አውቆ ማን ነው ብለው ተገንዝበው መሰረት ምን ያህል ጊዜ መኖር አለበት ለምሳሌ ብላችሁ ማስቀመጣችሁ እንግዲህ 6 ወር ኖሮ እዚህ ኖራለሁ ብሎ ከመጣ ጀምሮ አትሊስት ስለልቦናውን ያቃል ማለት ነው። ለምሳሌ ሚኒመም እንደኔ ያለ እሱ እኮ በፓርቲው በመናምኑ በመናምን ይለያልኩ ለልቦናው ማወቅ ምን ማድረግ ምናምን ነውና የድርጅት ስራ ነው። ቡራዩን 10000 ወይ 50000 ወይ ምናምን ያልሰው ማይኖራት ለክ ኢንፍራስትራክቸር ምንም ነገር የለባት ምናምን ከተማ የሚያስተዳድረው አዲስ አበባን የሚያክል ትልቅ ማስተዳደር ይችላል ብለን እኩል ነው ቡራዩና የአዲስ አበባ። ስለዚህ ቡራዩን ያስተዳድረ ችግር የለውም አዲስ አበባን ያስተዳድራል ብለን ድምዳሜ የምንወስድ ይለያያል ኢንታይሊ ይለያያል በምንም በኢኮኖሚው በፖለቲካው በማህበራዊ ይለያያል። ያንን ኢንቱ ኮንሲደሬሽን መጀመሪያ መውሰድ አለበት። ከዛ ያንን ማብቃሰትችን በየተራው ነው ለዛ ደረጃ ለተመጣ የምትችለው እንጂ ቡራዩ ጎረቤት ስለሆነ ወይንም ለገጣፎ ጎረቤት ስለሆነ ከአዲስ አበባ የሚያቃል እኔ መሞን ከተፈልኩት አሁን እንደ ቡራዩና እንትን አዲስ አበባ ላይ ባናተኩ እንደው የፖለቲካ ቅቡልነትን አዲስ አበባ በመኖር ብቻ ባናደርገው የሚል ጥያቄ ለማንሳት አስረዳኝ እስቲ። ለምሳሌ እኔ አሁን እኔ መሪ ለመሆን ማለት ነው አዲስ አበባ የማስተዳደር ብቃት ካለኝ ከየትም መጥቼ ብሾ ምንድነው አጣጥ ወይ የማስተዳደር አሁን ኮንሰንት ኦፍ ነው ያለው እኮ ደ ኮንሰንት ኦፍ ነው አስተዳደር ነው ማለት እንደዛን ጥያቄ ለማጣለ እኮ ለማጣለ ነው እኮ ሌሎች በቃ የገንዘቡ ከተሞች አስተዳደር ነው ማለት በዛ ምስጉን የከተማ አስተዳደር ሆኜ ኖሬ እዚህ መጥቼ አዲስ አበባ ሳላስተዳደር አዲስ አበባ ሊቀየር ለምራ ብን ምንድነው አጣጥ ይችላል ይተመረጣ ምን ይችላል ገንዘቡ ሲመርጥ ሰው ሲመርጥ የሚመርጥ ያስተዳድረኛል ለሱ ብሰጠው ይሻላል። ምክንያቱም አስተዳድረኛል ብሎ እኮ ላንተ የምርጫ ድምጽ የሚሰጥ በኢኮኖሚ በማህበራዊ በፖለቲካ ችግሩ ምን እንደሆነ ተገንዝበ እሱ ልትቀርፍለት ይችላል ብሎ ሲገነዘብ ቆሎ መርጠ አለበለዚያ እኔ አንተ አሜሪካ ነው የትም ኖርክ ምናልባትም የትም ቦታ ከዛ መጥተ እኔ የምፈልገው ምን እንደሆነ ሳትረዳ ኒውዮርክ ያለውን ሰብዌ እዚህ አንጥቼ ያመጣለሁ ብትለኝ በጣም ነው እኮ የሚገርመኝ ለኔ ማለት ነው። እና እኔ አንተን ማለት ነው ኦ ኢዝ ራይት በቃ የትራንስፖርት ችግሩ ሊቀርፍልን ነው ምናምን ብለን የኒውዮርክን ሰብዌ ያመጣለሁ ስላለ ብለን ልንመርጥ ልንጀምር ነው ማለት ነው። ምን እንደሆነ መጀመሪያ አንደርስታንድ ማድረግ አለብኝ እኮ ሰብዌ ነው የት ነው ሃይዌ ነው የሚያስፈልገኝ ኤሌክትሪክ ባቡር ነው ኤሌክትሪክ ባስ ነው ምንድነው ምናምን መንገድ ነው መጀመሪያ የሚያስፈልገኝ ምናምን ቢሮ አይ ወጀስ ወነ አንደርስታንድ
ገብቷል። ስለዚህ ይሄንን ነው እኔ መከራከራ ሆነ አንተ ከኒውዮርክ መጥቼ ሰው ያረጋለሁ ስለተለ እኔ ደሞ መጣና እንዴ ይቀልዳል እንዴ ዮናስ እኔ መልክ እንድናስይዘው ስለፈለኩ ነው ውይይታችን ምንድነው ስድስቱን መኖር ብቻ በቂ አይደለም በመርጫም መመረጥ አለበት በአዲስ አበባ ዝቅቡልነት አግኝቶ ነው እዛ መቀመጥ አለበት እንድንል ስለፈለኩ ነው ወደ ሌላ ጉዳይ እንለፍ እሺ አዲስ አበባ ጥያቄ ይሄ የፊንፊኔ ጉዳይ አልመለስኩም እንለፈው ያው ከመመለስ ምንድነው ጎህድ የፊንፊኔ ጥያቄ ለምሳሌ በሕገ መንግስቱ ላይ ገብቶኛል በሕገ መንግስቱ ላይ አዲስ አበባ በኦሮሚያ ክልል መሃል ላይ እንደመገኘቷ ልዩ ጥቅም ለአካባቢ ለኦሮሚያ ክልል ተሰጣለች የሚል ሰንስ አለ ማለማን ነው የሚሰጠው አንድ ሀገር አይደለም ወይ ነው አንድ ሀገር ነን ነው ሐሳቡ አዲስ አበባ ኦሮሚያም ለኢትዮጵያ ካልናቸው አዲስ አበባ ለኦሮሚያ የሚከፍለው ኦሮሚያ ለአዲስ አበባ የሚከፍለው ምንም ነገር የለም ለምሳሌ ኦሮሚያ ከሌሎች በተለየ ማለት ኦሮሚያ አካባቢ ያሉ ገበሬዎች ምርታቸውን በቀላል ትራንስፖርት አዲስ አበባ ከተማ አመጣው መሸጥ ይችላሉ። ግን ልዩ ጥቅም ይከፈሉን አንደለም እኮ እዚህ ይቀንሱን እንደዚህ ያርጉልን ምናምን አንደለም እኩል ጎጃም ያለውም ገበሬ ደቡብ ያለውም ገበሬ እኩል ለአዲስ አበባ ምርቱን ከዚህ ያደርጋሉ። ስለዚህ ልዩ ጥቅም ያገኛሉ ብለን ዋጋ ይቀንሱልን አንደለም እኮ ይወዳደሩ ነው ምንለው ማንም በማንም ላይ ልዩ ጥቅም ስለሌለ ስለዚህ አሁንም ልዩ ጥቅም የሚባል ነገር በፍጹም ስህተት ነው ኢቭን ለማገዘም እንኳን ከሆነ ልዩ ጥቅም በሚል ሰንስ አይደለም ሜትሮፖሊታን ማስተር ፕላን ላይ ማድረግ ይቻላል አዲስ አበባ ማስተር ፕላን ሰሰራ ከአዲስ አበባ ጉን ዙሪያ ያሉ ከተሞችን ራሳቸውን ከአዲስ አበባ ጋር የሚያስተሳስሩበት የሜትሮፖሊታን ማስተር ፕላን ኢንትሮዲዩስ ማድረግ ይችላል ይጠቅማቸዋል ምክንያቱም አዲስ አበባ አካባቢ አለ ኑሮ ምናልባት ኤክስፔንሲቭ ሊሆን ይችላል ቤት ኪራይ ውድ ሊሆን ይችላል ምናምን ከአዲስ አበባ ወጣ ብሎ ቤት ሰርቶ እዚህ ከተማ የሚኖረው ማለት ነው መጥቶ እዚህ ለመኖር እዛ አነስ ባለ ትራንስፖርት ሌላም ነገር ምናምን መጠቀም የሚችልበትን ራሳቸው ዙሪያ ያሉት ማለት ነው ከአዲስ አበባ ነባራዊ ሁኔታ ጋር አቆራኝተው መስራት ይችላሉ እሱ ጉዳይ ደግሞ የትልቅ የፖለቲካ ችግር የፈጠረው የማስተር ፕላን አሁን ስንል ወደዛ እንዳውስደን ለነሱ ቆሎ ምጣቅማቸው ምጣቅመው ለነሱ ነው አዲስ አበባ ምጣቀለ ታም ገዘፍ ያለ ትልቅ ባለሶ ተሰቡ አይደለም ወይ ትልቅ ችግር ሲፈጠር ያየ ነው ባለፈው የኔ ነው ወስዷለው ነው እንጂ እኮ ያንንማ አስቤ ዙሪያውን አዲስ አበባ እድለኛ ነን ዙሪያችንን ያለችው ስለዚህ እሷን የተጠቀምንኛ ከአዲስ አበባ ጋር ራሳችንን አቆራን ቢሆን ኖርማ መልካም እኮ ነገር ነው እንደውም ኤክሰለንት ነው እንደዛ ማድረግ ይሻላል እንደሱም ነው መደረግ ያለበት ያንንም ነበር የከተማው መስተዳድር እኛ ስንመጣ እሱን እንት ኮንዘረሽን እናረጋለን ነው ያው ከፍፍልስ እዚህ ጋር እናሳመው ፍታሪ ኢኮኖሚ ተጠቃሚነት ቆስ እኮ ነው ችግሩ አሁን ማግባባን አየ ፍታዊ ማለት ምን ማለት ነው ፍታዊ ማለት ምን ማለት ነው ገብቷል አይደል ፍታዊ ማለት እዚህ እኔ ማንተም በእውቀታችን በጉልበታችን በመንሰራው ቸርተን ተጠቅመን መሄድ ነው በምንም ነገር ልዩነት አይምጣብን ነው አይደል ምንለው በዘራችን በሃይማኖታችን በሌላ ነገራችን እስከቻልኩ ድረስ እኔ አዲስ አበባም ሰራለሁ ጅማም ሰራለሁ መቀሌም ሰራለሁ ኒውዮርክም ሰራለሁ አቢጃም ሰራለሁ እኔን የሚመጥነኝ እውቀቴን በትምህርት ዝግጅቴ ወይንም በሌላ ልምዴ ከክህሎቴ ጋር ተነጻጽሮ መስራት አለብኝ ያንን ማግኘት አለብኝ ያንን ማግኘት መብቴን ግን እዚህ ጋር አንተ ኦሮሞ አይደለም አንተ ትግሬ አይደለም ማለት የለብህ ፍታዊነት የሚያመጣው ከዛ ሴንስ ካልሆነ በስተቀር አንተ ያልቻል ጋዜጠኛ ሰጥቶን ጋዜጠኛ ሰዓትች በግድ ተቀምጠ እኔ ደግሞ ጋዜጠኛው ቺዬ ምናምን ይሉጣ ተብዬ መኖር አግባብ አይደለም እሱ ይፍታዊነት ነው ግን እኔም አንተም ጋዜጠኛ ከሆነ እኩል አብራሪ መስራት እድል እዚህ ያገል ሊኖር ይገባል እዚህ ውስጥ አሁን ፍታዊ ተጠቃሚነት ያስፈልጋል ብለን ልናነሳ መንፈልግ ከልዩ ጥቅም ጋር ድሮ ይሄ መሬት የእንትና ነበር እየተባባልን አይደለም የሁላችንም የቦታ እዚህ ዛሬ እኔ ከተመቸኝ ይሰራል ካልተመቸኝ ደግሞ ይሄድና ዝማ ኖራለሁ አብታፍቼ ሰርቼ ይኖራለሁ አገሬ ነው ጅማውም እዚህ ያለው ይሰራል እኔም እዚህ እጄ ይሰራል እኔ እኮ ቋንቋ መጠቀመው ጅማ እጄ ኦሮሞኛ አህግባባኝም አዛ አካባቢ ካሉ ሰዎች ጋር ኦሮሞኛ ካልቻልኩ በግድ እኮ ነው ያስገድደኝ አሜሪካን ሀገር እጂ አማሪ እንግሊዝኛ መናገረው እንግሊዝኛን ስለምወደው ምናምን አይደለም እዛ አካባቢ ካለ ማህበረሰብ ጋር ለመገናኘት ለመነጋገር ከፈለኩ የጋራ ቋንቋ አስፈልገኛል አማርኛ ቻሉ እነሱን አላቸው እኮ እንግሊዝኛ ተብረኝ ይመል
ሌላው ያው ከ 1983 በፊት የነበረው ድንበር ብለዋል። እሱን ማንሳት የሚቻልበት እድል አለ? አለ። ከተማ ውስጥ አለ፣ ከተማ መስተዳድር ውስጥ አለ። ያው የደረገው መግባቢያ የምንለው መግባቢያ ፍሬምወርካችን እንት ነው ከመንግስቱ ነው። አዎ በስራ ላይ ያለው ከመንግስት እዛ ላይ ይገልጥ ስለ አዲስ አበባ የሚያነሳው ነገር የለም። ከሱ መነሳት አይሻልም? አይ ሱማ ይነታችን መጀመሪያ ኮሱማ ያ ለምሳሌ እንደምን እንደማለት ነው። አንተ የሆነ መጻፊ ኖርህና ለምሳሌ እኔና አንተ ተለያየ እምነት ተከታዮች ነን እንበል። አንተ መጽሐፍ ቅዱስን ይዘህ እኔ ቁርአንን ይዤ ልንግባባ አልችልም አይደለም? ቁርአንን እየጠቀስኩኝ ካንተ ጋር ይሄ ነው እንዲህ ይላል እኮ ይሄ አንቀጽ ላይ ምናምን ያልክ ልንግባባል። እኛ በመሰረታዊ ደረጃ ህገ መንግስቱ ላይ ልዩነት አለን ነው። በልዩነቱ ራሱ በህገ መንግስቱ ራሱ እንዲህ እንዲህ አይነት ዛሬ ለደረስንበት የዘር መጠላላት መጨራረስ ያደረሰን ህገ መንግስት ነው መጀመሪያ ሴት ያደረግነው። እሱ ራሱን ሳናስተካክለው መሻገር መጀመሪያ በፍጹም አንችልም። መሻገር ለምን እንችላለን ካልን የጋራ ወደ ጠረጴዛ ዙሪያ መምጣት እንችላለን። የጋራ ለምን ነው የምንቀበለው? ለምን እሱ ይዞ ተቀበል ብሎ ለኔ የሚሰጠኝ እኔ ማን እሱ ማን ነውና ነው ምን ሆኜ ነው? አያ ስህተቱ እኮ የኔን ተቀበልና ዝም ብለ ተቀበል የኔን ተቀበልና ከፈለክ ሰማሃለሁ ቀመጣለሁ ምን ማለት ነው? ነው የኔን አይደለም እኮ ያለው አንተ እንደዛ ነው የኔ ገበ መንግስት ተቀበል በምን መሰረታዊ መርህ መደራደር ሲቻላል ከሌሎች ጋር ምንም አንድ የጋራ ዳኝነት ሳይኖር? አያ ፖለቲካ ሲሆን ምን ይሆናል መሰለህ? ፖለቲካ ሲሆን እንደዚህ ነው የሚሆነው። ለምሳሌ ያ ህገ መንግስት ከዛ ቢል ያ ሀገር ህገ መንግስት አልነበረውም እንዴ? ፖለቲካ ለሁሉ ጊዜ መካረሩ የሚመነጨው ከነዚህ ነው ይመስለኛል። ባንዲራን በሚመለከትም ማንሳት እንችላለን እና ህገ መንግስቱ ያጸደቀው ባንዲራ አለ፣ ሰንደቅ ዓላማ አለ። ይሄ መሃሉ ላይ ኮከብ ያለበት ቅስት ያላቸው 6 ቅስቶች ያሉት ኮከብ ያለበት የብሔር ብሔረሰቦችን ማንነት ይወክላል ተብሎ የተቀመጠው እሱ ባላምባሻው ነው ምናምን ብሎ እሱን ከማግለል ይነሳና ይሄን አረጋጋሪ ብቻ ቀን ልሙጡን እንንቀበል ወደሚል ይመጣልና ያኛው ደግሞ ሌላ የሆነ ግን አምጥቶ ወይም ሌላ ባንዲራ ያመጣና ይሄ ነው የሚወክለኝናል። ሌላውም እንደዛው እንደው አንዱን ይዞ መነሳት አይሻልም ወይ ለድርድርም ቢያንስ ለድርድርም ለመነጋገርም? እንደው አሁን ስናነሳም አገሪቷ is gone ከ83 በፊት ስለነበረው እሱ በቃ ያለፈ ጊዜ ነው እሱ እንደው የታሪክ አካል ነው ብለን ነው ምናልፈውና ህገ መንግስት አለ ይቻገር ወደንም ጠላም ምትገዛበት ህግ አላትና ከዛ መነሳት አይሻልም ወይ እንደው ለመቀራረብ ለመጫር? ያ ልክ ነው። መካረሩ የሚመነጨው ከነዚህ አይመስልም ወይ? አሁን ለምሳሌ እኔ አሁን በፖለቲከኛም በጋዜጠኛም ሳንኖር እኔ አሁን እንደ ሰው ሳየው አንድ ሰው አይኔ እንደዚህ ነው የምፈልገው ሲል አይ ይሄ አይገባም ይሄን ያመጣውታል ይሄንን ያዘና ከተስማማ በዚህ ታረጋል ካልተስማማ በቃ ከፈለከው ፈንዳ ተባበለ መስማማት አትችልም። አሁን እኮ ነጥቡ አየ ነጥቡ ለምን ወደ መካረር ወደ ምናምን እንደሚገፋ አለገባኝም እንጂ እኔ ይዋለኝ አልኩኝ እሱ ይዋለ አለ። ምንድነው ተቀምጣን ምንድነውስ በእኔና ባንተ መካከል የሚያመሳስለን አለ ብንባባል የሱ መጻፍ ይዤ እኔ ለምንድነው ወደሱ ጋር የምቀርበው? እኔ እኮ አለ ለጂቲሜት ያደረኩበት መንገድ እኮ መጀመሪያ ነው አግልሎኛል ተገፍቻል የለውም እኔ አግልልለኛል እኔ ተሳታፊ አይደለሁ ወክልና የለኝም ስትጽፈው ስለዚህ የኔ አይደለም የኔ ባልሆነ ነገር ላይ ለምንድነው ለጂቲሜት ሲማረም ዘጠው አልቀበለውም አንተ እኔን አልቀበለም ብለ ገፍተህን ከጨረስክ በኋላ ተቀበለው ትለኛል። እኔ ደግሞ አልፈልግህም አታስፈልግም እዚህ ሰነድ ብለ ራስ አዘጋጀው አይደለ? እሺ ይሄ ሰነድ የኔ አይደለም እንደፈለካል በጉልበት ስላለ መሳሪያ ስላለ ይሄን ተቀበል ነው አይደል ምትለው? በቃ አልቀበልም። ያኔ እንድቀበል ምታረገው አብረህ መተን ስናዘጋጀው ነበር አይደለም ማልክና መሳሪያ ስላለ ጉልበት ስላለ ተፈለኩ አድርጌ ይቀጥላል አልክ። እሺ ትችላል። አለመቀበል ግን የኔ መብቴ ነው። ይሄንን ይዝና ከዛ ደጋፊዎች ሄደ አንቀበለውም ብለን እንደደረጃ እንሰባሰብ ጉልበት ማውጣ ስንጨምር ተካረሩን ባል ተካረሩ በፍጹ ያን ያቀማል ነበርንም ነበር ይሄን እናማረክ። ከዛ አሁን ግን አሁነት ነው ያሉ እየተቀበሉ እየገዙት መጡ ብዙዎች። ስለዚህ እንዴት ነው በዚህ ሁኔታ የጋራ አገር ቢገነባው የጋራ ምልክት ሳይኖር የጋራ ቋንቋ ሳይኖር
የጋራ ብሔራዊ ህዝብ የጋራ ባንዲራ የመሳሰሉት ነገሮች ሳይኖሩ እንዴት አንድ ሀገር ውስጥ እንኖራለን? አንድ ሀገር ስንገነባለን? አየ አንደኛው የመሰረታዊ ልዩነት ለምሳሌ አንተ ትዳር ለመመስረት ስትፈልግ አንዱን ልጅ ታጫለ መጀመሪያ ታያታለ ጠይቃታለ ከዛ መነጋገር ጀምራለ። በሁለታችሁ መካከል ለሁለታችሁ ጉዳይ ነው የሚነሳው። የጋራ ልከነው ስትሉ የሷን ቤተሰብ እና አንተን ቤተሰብ ማዋሃድ ጭምር ነው ያለበት። ግን መጀመሪያ ባንተና በሷ መካከል መልካም ፈቃድ መኖር አለበት። ያንን ነገር ለመፈጸም መፈለግ ይሄንን እኮ ነው እኛ እየፈጠርን ያለነው። የጋራ መግባባት ለመፈጸም መጀመሪያ የኔን ቤተሰብና እኔን ማቆም አለብኝ። ምንድነው የኛ ባንዲራ አርማ ካለ እዚህ ሀገር እንዲኖር የምንፈልገው ከምንድነው የተነሳ ነው? ባንዲራ ስንል ከምን ተነስተን ነው? አረንጓዴ ቢጫ ቀይ ምንም ምልክት የሌለበት የምንለው ምንድነው መነሻችን ያልነው? ይሄ ነው ምን ያለበት ያልነው። ኦነግ ይሄ ነው የሀገር ባንዲራ ይሁን ማለት ነው ወይስ የራሱ ባንዲራ ነው? ምንድነው መነሻው እሱ ያልነው? ከዛ በኋላ ኦነግ ህገ መንግስቱ ላይ ተቀመጠው አርማው ይቀመጥ የሚለው አክቹዋሊ አርማ ይኖረዋል ነው እንጂ የሚለው ኮኮቡ ምን ይሁን አይጠቅስም። ምንድነው መነሻቸው? ሁላችንም ይዘን እንመጣለን ተዘናከራለን እንደዚህ ማለት ይሄ እኮ ተከላል ከታሪክም ከምንም ይሄ ኢትዮጵያን ያወክልም። አርማ ለምን እናረጋለን? ለብቻ አርማ ምን ፈልክ ሆነ ደሞ የመንግስቱ አርማ እናስቀምጥ ከምን አንጻር? አሁንም እናገረው እሱ ጋር የኦነግ ባንዲራ ይሄ ባንዲራ ሌላ መንገድ የኦሮሞ ትግል ሊሆን ይችላል የሚያንጸባርቀው የኔ እንዴት ሊሆን ይችላል ያ? ስለዚህ የጋራ ምንል ከሆነ እዚህ ሀገር ኖራለን ካለን የእናንተን ደግሞ የእናንተ ትግል በሚያንጸባርቅበት ቦታ የኔን ደግሞ ኢንቱ ኮንዘርሽን የሚከት የራሳችን የሆነ አንድ አይነት አርማ ይኖራል። ይሄ በሁሉም ቦታ ላይ ይሰራል። ለምሳሌ ህገ መንግስት ማጣሉን አንቀጾች እኮ አሉ። ለምሳሌ ሰብአዊ መብትና ምናምን የተያዘ ለምን ማጣሉ? ምንም ያስማማን ምንም አንድ ጥያቄ እዚህ ላይ ያለብን አንባባል አነሳቸውም ደም ጥቂት ፖይንቶች ናቸው። ከዛ እየተነሳን የሚሄዱ ማለት ነው። ይገነጣጠል ሀገር ብለን እንዴት እንነሳለን? እንዴት ከተባባለ እንዴት መቀመጥ እንችላለን? ምንም ይሁን ምን ከዚህ ቤት ውስጥ እኔ እና አንተ ተነጋግረን ጨርሰን መውጣት አለብን። ዛሬ እንትን ባላረግ እኔ ያንተ ጥያቄ ባልመለስልህ በትግል አንተ መመለስ ነው ያለብን እንጂ ጥለ መሄድ አይደለም ያለብን። እኔም እንደዛ ከዛ እየተገባባን እየተዋሃድን ነው የምንሄደው። ምክንያቱም እዚህ ውስጥ ያዋሃር ነው ማአት ነገር ነው ያለን። አንድ ሀገር አንድ ጣራ እንገነባለን ብለን ግን አንዱን ነቅለን አንዱን አረገን እንሄዳለን የሚል ሴንስ እንኳን ካለው በጋራ መቆም አንችልም። ስለዚህ እንደዚህ አይነት እኩይ የሆኑ የኔና ያንተ አብሮነት ላይ ጥላም ያጠሩ ሐሳቦችን እየከተትን እየደነቀረን መግባባት አንችልም። መግባባት ምንችል ከሆነ ምን አልባት እኔ አመራሬ ትክክል ላይሆን ይችላል። ስለዚህ እሱንም እናመጣበት መንገድ እንሄዳለን። እንደዚህ እናረጋለን። የጋራ እንዳልኩ የመንግስት ኢንቮልቭመንት በጣም ብዙ መጠንከሩ ነው እንዲህ አይነት ነገር ያደረገን እንጂ መንግስት ባይኖር ኖሮ ስራ መፍጠር መሬት እንደፈለገ መሸጥ የሀገር እንደዚህ አይነት ጣጣ ውስጥ አይገባም ነበር። ምክንያቱም ይከብና እዚህ ጋር እንደዚህ ካልደረገልኝልና አንድ የአካል ከዛ ይሄ ክልል ነው ይሄ መሬት የኔ ነው እንደፈለገ መሬቱን ይሸጣል እንደፈለገ እንትኑን ያደርጋል እንደዚህ ያደርጋል ከዛ መንግስት ካለው ወጥለ ለወጣቱ ምን ለማሳመጣ እስካሁን ደስ ይመጣው አመራር አገዛዝ ምን አመጣ መሬት ለመሸጥ ለምን አሁን ይሄው መሬት ወረራ ያያየናል እዚህ ይጮና አይደል በየአካባቢው እሱ ነው የሆነው መሪው እንደዛ ነው የሚያደርገው ከዚህ ከወጣስ ሪሊ ለህዝቡ የሚሆን ጥያቄ ማንሳት ላይ ያጠነጥናል አስተዳደራሉ ወስ ይመጣ because ያ ህዝብን ከመውደድና ከመናፈቅ ከመውደድና መልካም ነገር ከመስራት የሚመነጭ ላስተዳደር ብሎ መምጣት ስለዚህ በምንም ሁኔታ የሱ ህይወት ኢንኳስችን የሚያደርግ ጥያቄ ውስጥ ያደርጋል እንዴት የሌላ ሰው ንብረት ሀብት የሚገል የሚያጠፋ የሚያወድም ስለሌላ ሰው ስለራሱ ሀብት ምን ያህል ይጨነቃል ማሳየው ይሄ ነው የህዝቡን ጥያቄ የሚወክሉ የህዝቡን ብሶት የሚወክሉ ጥያቄዎችን ማንሳት ስትል አንድ ነገር እናንሳ። የአዲስ አበባ ህዝብ ብሶት ምንድናቸው የሚሉትን በዕለት ተዕለት የሚገጥሙትን እንጠይቅ። ትራንስፖርት አለ፣ ቤት አለ፣ በተለይ ትራንስፖርት የኑሮ ውድነቱን ራሱ የቻለ ጣጣ ነው። እነዚህን ነገሮች እንዴት ነው አድረስ የምታደርገው? አየ በመሰረታዊ ልዩነት አሁን ደግሜ ነው ማነሳለ። ለምሳሌ አይታቸው ከሆነ ሰፖርት ያደርጋል እስካሁን ድረስ ግን አልታየም። በመንግስት የሚችለውን ያህል እያደረግኩ ነው ብሎ ነው የሚያነሳው። መሸፈን አልቻለም እንደምታየው ነው። ስለዚህ እዚህ ቦታ ላይ ከዚህ በፊት የነበረውን ያህል መካከለኛ ወይንም አነስተኛ የግል ትራንስፖርቶች በበቂ ሁኔታ የለም። አሁንም ክፍተት የሚያሳየው እሱ እንጂ ብዙ ሰው እኮ ብዙ እዛ ውስጥ እንጌጅ ያደርጋል ትሩፋት ነው የሚያገኝበት።
ግን መንግስት ዋጋ ሴት በማድረግ እንትን በማድረግ ምናምን ያ ሴክተር እንዲፋፋ የሚያስችል የሚያደርግ ምንም አይነት ፕላን የለውም። ምክንያቱም ከነበረ ምናልባት ከዛሬ 5 ዓመት 10 ዓመት በፊት የነበረው ሚኒባስ አዲስ ይልል በተለይ ሰማያዊ ታክሲ ይወጡ አዳዲስ ምገባን ናይ ቢኮዝ ሴክተሩ አትራክቲቭ አይደለም አሁንም ሴክተሩን አትራክቲቭ ማድረግ ባለሀብቱ ምገባበት የሚሰራበት ማድረግ መቻል አለበት። ለምሳሌ ተመልከት የአገር አቋራጭ አውቶቡሶች ከዚህ በፊት ሰላም ባስ ብቻ ነበር ባለፈው ለጥ አትራክቲቭ ማድረግ ምን ማለት ነው? ደንበኞች ላይ አሁንም እንደዚህ ምሬት በጣም ብዙ ምሬት በተሸከመው ህዝብ ላይ ሌላ ፕራይስ ወይ ዋጋ መጨመር ነው መጫን ነው አትራክቲቭ ማለት ለዛ ነው አንዱ መንገድ ማለት አትራክቲቭ ማለት ነው አይደለም። ለምሳሌ ቀላሉ ነው ሰጪ የቻለ ገቢ እንዲያረግ ማለት ቀላሉ ነገር ልንገር በጣም በጣም ቀላሉ ማለት ነው። አሁንም ሳነሳ ማለት ያቋረጥከ እንጂ ለምሳሌ አገር አቋራጭ ትራንስፖርት አለ መንግስት ሴት ያደረገው አለ በዚህ ብር ብሎ ሰውጭ ደግሞ መስቀል አደባባይ ጋር ምናምን ቆመው ደግሞ ደብል ታሪፍ ጠይቀው ትራንስፖርት ይሰጣሉ ማለት እዚህ ከተማችን ውስጥም እንደ ራይድ ምናምን አይነት እንደኔ በእጅ ስልክ ምናምን የምታገኛቸው ትራንስፖርቶች አሉ። ስለዚህ ክላሲፊኬሽን አልፈጠርንም ማለት ነው። ያለን ሚኒባስ ዋጋ ሴት አድርገን ከዛ በኮንትራክት የሚገለገሉ ከዛ አውቶቡስ ነው። ሌላ አይነት ትራንስፖርት ሚንስ አልተርናቲቭ የለም አማራጭ የለም። አማራጭን ማስፋት ነው የለም አማራጭ አይደል? ይሄን ለማድረግሽ ምን እናረጋግ? አሁንም ደብል ፕራይሱ ነው ያው እንደ አማራጭ ነገርከኝ። አይ እሱ ቆይ ነገርኩ ሴክተሩ ላይ ሊሰማራ መታረቀው ነው ማለት አይነት ኦፕሽንስ አለ። ኢቨን ሴክተሩን ፋይናንስ ከማድረግ ጀምሮ ማለት ብዙ አማራጮች አሉ። አይ ዶንት ቲንክ this is a necessary area አሁን ምን ከበዛው ነው ያራሰው ግን እንዳልኩ ነው አማራጭ ማስፋት ዋጋ ፕራይስ ዲፈረንሺየሽን መፍጠር ፋይናንስ ማድረግ ዛ ሴክተር ላይ ሴቲ መፍጠር ይሄ ሪያሊቲ አልተሞከረም አልተሞከረም መግባባት ሳለ አልተፈጠረም ወይ ይሄ ባለፉት ጥቂት አመታት እንዳየነው መነሻ 30 ብር አርጋችሁ ስሩ ተብለው ሰብሲዳይዝ ተደርገው ብድር ተፈቅዶላቸው በየሚተርም የተሰጣቸው መኪኖች እንደተከፋፈለና ወደ አገልግሎት እንደገቡ ይሄ ሜትር ታክሲዎች መረጃው ነበር አንዴ ነው ስለዚህ ትክክል አይደለም እሱ ቆይ ኤክስትሪምሊ ኤክስፔንሲቭ አይነት ነው እነሱ ከላሉ እንደ ካስታውስ ነው ጥሩ ስለሆነ ማለት ነው ሎንግ ታይም አክቹሊ ሃይገር ባስ የሚባል ተስተዋውሳል እንዴት ነው የተሰጡት መጡ ለሆኑ ሰዎች ለሚፈልጉ ሰዎች ነው የተከፋፈሉት ተስተዋውሳል ታስተዋውሳል እንዴ እንደሆነ አዎ መጡ ትራንስፖርቶቹ ከዛ እስካሁን አልተቀየሩ ምን አላሉ ምን አደው ማከለ ሁለተኛ ተን ሶስተኛ ተን ከዛ አንዱን ማንዱ የሚያሻሽል ምን የሚደረግ ምናምን ተደርጎለት አይ ከሱ መለስ ያለ ዲፈረንሺየሽን እንኳን የለውም እኮ አውቶቡስ ሚኒባስ የባቡር አማራጮችን ለመፍጠር ተሞክሯል አሁን የባሱን አገልግሎትም ለማዘመን ጥረት ያያየን ነው ለምሳሌ የባስ መሄጃ አስፋልት ከመስራት ጀምሮ እነዚህ ነገሮች ምን ብዬ ኮመንት ላርግልህ አሁን ለምሳሌ አሁን ደምታየው የተለየ ለመፍጠር ነው እናንተ የምትፈልጉት definitely it has to be covered transport ጉዳይ መሆን የለበት ምክንያቱም ሰው ትራንስፖርት ላይ at least per day more than 2 hours ኮ ነው የሚያጠፋው በጥበቃ productive የሆነ ጉልበት ሰዓት ምናምን energy እንዳንም ይባክነ ያለው ስለዚህ ለሱ creative የሆነ አዳዲስ alternatives መምጣት አለባቸው አዲስ አሁን ከመናረገው መንገድ ምን የራሱ ማለት ነው አውቶቡስ ድሮም ነበር የዛሬ 60 አመት 70 አመት እሱን ነው የድነው እስከ አሁን አይደለም ስለዚህ we should have to attempt አዲስ አበባ ብዙ ጉዳይ ላይ ያ አዲስ አበባ ጉዳይ በጥጭክ በጣም ሰፊ ነው ብዙ ቅሬታዎች ብዙ ቅሬታዎች እዚህ ምዛ የሚሰሙባቸው ጉዳዮች ብዙ ናቸው እንዳሰለች ሌላ ጊዜ መተህ እንደው ቤተኛ አለ አስተያየቱን ልታቀራ ለዛሬ በዚሁ እናጠቃለሁ የመጨረሻ ሐሳብ የምትለውን ግን አንተ እንግዲህ ያው የነበረን ቆይታ መልካም ነበር አመሰግናለሁ ይሄን ድል ስለሰጠ ፓርቲያችንን የሚያደርጋቸውን ተለያዩ ንቅስቀሳዎች እንድናስተዋውቅ ስለአገዝከን ወይንም እድሉን ስለሰጠህን ሌላ ጊዜም ቢሆን በተለይ አዲስ አበባ ላይ እንደዚሁም አዲስ አበባ ላይ ብቻ አይደለም አዲስ አበባ ለኛ አዲስ አበባ ማዳን ኢትዮጵያን ማዳን ነው የሚል እምነት ነው ያለን ሳይኮሎጂው ዳይቨርሲቲ ኦፍ ሰውም ከብሔሩም ከሃይማኖቱም ከሙሉ ሁሉም እዚህ የተሰባሰበ ስለሆነ እዚህ ማህበረሰብ ላይ መስራት ኢትዮጵያን እንደ መስራት ነው ብለን ነው እምነታችን ስለዚህ የአዲስ አበባን ችግር በጣም ብዙዎቹ ችግሮች ተከምረው እዚህ ያሉ የነሱን ለመቅረፍ የሚደረግ አቴንት የሀገር አቀፍ ችግሮችን ለመቅረፍ የሚደረግ
ትንሹ ጥረት ነውና የኛ ጥረታችን ያገር አቀፍ ችግሮችን እንፈታለን የሚል ነው። ያ ችግሮች መካከል አሁን አዲስ አበባ ላይ የምናነሳቸው ከመኖሪያ ቤትም ከኢኮኖሚም ከፖለቲካም ጋር የተያዙት የፈታን ከሄድን ሆፕፉሊ ወይንም በሙሉ ተስፋ ያገር አቀፍ ችግሮችን እንፈታለን የሚል ነው። ስለመጣው አንተም ድምጽ ሰጠኛ ብረት ተወያየን ስለነበረን ውይይት ጭምር እጅጋርጌ በጣም አመሰግናለሁ። ጌታነህ ባልቻ ከባልደራስ እዚህ ድረስ መጥቶ የተለያዩ ሐሳቦችን እንደማነሳስ ለፈቀደ በጣም እናመሰግናለን። ለዛሬው በዚህ ቃል መልካም ዘ